terreno perdido. Ahora, ahora, tómame ese pa. Εσύ, ανεκόμενο, είσαι μια μέρα. Δόκτωρ, γκέμπε, ράσονα. Άιν, είσαι. Δεν πούσε. Μέτσι είναι η τσέπα. Για ζάρι, βουλετάμε. Μέτσι είναι η τσέπα. Κάρα τόρμα, φίτη. Κασάμε, παιδί. Yes. Άντα. Αλλά κεμπάτσο, είναι ακροτάμε. Βάλε τρανς. Yes, yes. አራት ወር በፊት እንደጀመረሽ አሁን መዳን ይጽፍሻል። ዋታም ካናም ማታም እሺ አይዞሽ ምንም አትሆኝ። ከሳምንት በኋላ ትሞታለሽ ብለና ሲስ እና ሲሳሙት በስንት በመቶም አሲዘ እቺ ደሞ ቸንኮሌት ትባላለች። አረ ወግርትም በኋላ አጤስም አይ ተሚበላ ነው። አረ ደሞ እሺ ከመከረው የሚበላ ነው ያልኩ ማሪ አረንዱ ከተማ ከመከራት እቺ እሷንም ትበላላት ትምባማ አይሄ ትምባ አንድ ያርገ እንደዚህ መታጥያሰው ወይ ፍታ ወይ ፍታ አረ ሸሚዝ ማላት ፍታ ፍታ ማየው ሸሚዟ ይሄንሳ እሱታል አረ አልጥሎ እግድ እሺ ገንደው አሳየዋለሁ እሺ ምመ አረ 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 ለሌላ ነገር ነው አባዶ አረ አይደለም አርያ ነው ወይ ቱ ደም ይበላ ይሄ ነው ሸሚዙ አይደለም ሸሚዙ ጥቁሩ ይሄ አዎ እሷን ቆረስ አርጋት ቆረስ ኤዲን ጋኗን አይዞ ቆረስ ታም ላርጎ ቀመስ ብላት አረፍቶ አረ ተወግድ ማን ነገረኝ እንጂ ምንድነው እንደዚህ አሳሰበ ነገር በልማ ምን መሰለ አጎቴ ዛሬ አማርኛ መምራችን ኢትዮጵያ እና ማለላንተ ምንድነው ብላ ጠይቀችኝ። በጊዜው ምንም መልስ አልሰጠዋትም ግን ቤተሰብህን ጠይቀ መጣህ ነገ ተነግረኛል አለች። ምን አልባት አንተ ለጠይቀ ብዬ ነው አጎቴ። ኢትዮጵያ ኢትዮጵያ ማለት አትቅድሚያቶቻችን ለኛ ሲሉ ደማቸውን ያፈሰሱበት ነው። ይሄ የምታዩ ጋራ ሸንተረሩ አፈሩ መሬቱ አይደለም ኢትዮጵያ ማለት እኔ ነኝ። ኢትዮጵያ ማለት አንተ ነህ። ኢትዮጵያ ማለት እናንተ ናችሁ። ቅድሚያቶቻችን የሰጡንን አደራ ለቀጣይ ትውልድ የማስተላለፍ መብት ሳይሆን ግዴታ አለብን። የተሻለ አርገን የመስጠት አጎቴ እኔ ግዴታዬን ለመወጣት ዝግጁ ነኝ። ኢትዮጵያ ሲባል ቡኔ ማይነሰይ ታዲያ ኢትዮጵያነት ለእናንተ ምንድን ነው? ዜና ድንቅ አድን አን ዲ 12 አመት ታዳጊ ህፃን ቤት ውስጥ የሚገኙ አላስፈላጊ ቃዎችን በመጠቀም ለቤተሰቦቹ ቃ ማጣብ የምትችል ሮቦት በመስራት ቤተሰቦቹን በጣም አስደስቷል። ይሄንንም በተመለከተ ከተለያዩ ድርጅቶች ልዩ ልዩ የሆኑ ማበረታቻ ሽልማቶችን አግኝቷል። እንዲሁም ከዚህ በተለየ መልኩ ወደ ውጪ ሄዶ እንዲማር ነፃ የትምህርት ዕድል ተመቻችቶለታል። ሪፖርተራችን እጅጉ ዘለቀ ተከታዩን ዘገባ አዘጋጅቶልናል። What is the shittiest Ethiopian name ever? What? Sara. ተጠርጣሪ ይሄደ አትለኝም ዶክተር ወለሰን እያየውትኩ ተጠርጣሪ የምንደጣ አትለኝም ዶክተር ወለሰን እያየውትኩ እሺ አመለጠ ችግር የለም ዶክተር ወለሰን የት እንዳለ ማቂ መስለኛል ያተንከሳከስ በቁጥጥር ስር ሁላ እዚህ ደሞ እንግዲህ ታወቃችሁ ብዙም ከባድ አልነበረ ከመጀመሪያው ጀምር መኪናውስ ገብተህ ለማምለጥ በመትሞክርበት ሰዓት ሆድህን እየነካካ ነው። ሆድህን መነካካት ከፊት መጨማደር ጋር ተደምሮ ረቦህ እንደነበር ያስታውቃል። ግን በብዙ ሰዎች እየተፈለክ ነበር ስለዚህ ከመኪና መውጣት አልፈለክ። ስለዚህ አስብ የት ቢሄድ ነው ከመኪና የሳልወር ጥሩ ምግብ ልበላም በርገሪ ዶክተር ወንድሰን ወንጀለኛ ወደ ካርቸል ይዞ ይሄ አንይ ትንሽ ነገር ልቅመስ አንተ ማን ነው መስና ሆን ሹዋን ግዛው ሆን
ራሴ በራሴ አፌ በመላሴ ካላንኮላፕስኩት ማን ያንኮላፕስልኛል? በቅል ጥሬ ቋቋ ቶሎ ቶሎ ልበል? ኖ ኖ ኖ ኤሉዬ! አቤት። አፕላለ አፕላ ማረኝ። ኤሉ ወይዬ ነው ቆንጆ ማንጎ ማረኝ። አለ አለ አመጣሽ። ኤሉ! አቤት። ሱካር አ ሱካር ማላሳ ማረኝ። ኤሉዬ ወይዬ ዘፈሪ ሊላን ገበስቷል ስማ አራው ወይሊላን ሰራቀች ይደርሳል ስልክን ደብቀን እንደለለ ስልክን ደብቀን እኔ ምን ነገርን ሰማይ ስልክን ደብቀው ይያው የራስ ነው አሉ አሰ ና ሁለቱም ስልክ ነበር ና ታለቅሳለህ? ምን ነው አታፍሪም እንዴ አንቺ? ቆይ የዚህ ውጤት ምክንያት ማን ሆነና ነው? ብታስጠኙ ኖሮ እንደዚህ አይነት ውጤት ይመጣ ነበር? እንደ ታላቅነትሽ ፈለግሽን ይዞ እንዲከተል ታርግ። ለነገሩ መሰረቱ ከተንጋደደ ያው ነው፣ ቀጣዩም ያው ነው። አንቺ ተንጋደድሽ እሱንም እንዲንጋደድ ታረጋለ። በቃ ሁሉ ሲሆን ነገር ወረቀ ቁጥር በእኔ ነው። ውጤቱ ብቻ አይደለም ስነ ምግባሩም ያንቺኑ እየሆነ ነው። አዎ ባለፈው ምንድነው አለ ፈድ ማለት ነው። እንደዚህ አይነት ቃላት የምትጠቀሚ ትግስት እንኳን እኮ የላችሁ። አረ ማይቆጥርብሻል በቃ። አዎ ይቁጣል ይቁጣል። እኔ ራሴ አይደል እንደምወለው? እኔ በምወለው ካርድ ምን አንገበገበሽ? ሁ ካርድሽ ይቆጥራል እኮ ነው እንደምትለኝ። በይ በቃ በላይ ሰላም ልበልሽ ብዬሽ እኮ ነው። ቻው። ዛሬ ደግሞ ጠዋት ዳቦ ልገዛልሽ ስወጣ አልጋችሁ ላይ ያለ ሰው ያንተ ድምጽን ቀን ስነኝ ሳሉ ልተኛ። እሺ እንትኑ ታከ አንዴ ታከለ ታከለ
እስካሁን ቴሌግራም ነው እንደምትጠቀም? አዎ ለምን ሁሉ ግራም እና ሞክሩ ምንድነው እሱ? ይኸውልህ አፕሊኬሽኑ እንደ ቴሌግራም አይነት ስለሆነ ቀለል ያለው፣ በተጨማሪ ደግሞ ማርኬትፕሌስ ስላለው እቃን አንተ ተዛል መሸጥ ትችላለህ። ሌላ ደግሞ የቀን ውሎህን ስቶሪ ማድረግ ትችላለህ። በተጨማሪ ደግሞ በአካባቢ ያሉ የሁሉ ግራም ተጠቃሚዎችን ያሳያል። ኦኬ እንደዛ ይውሻ ገሉን ነበር። ታዲያም ትሻል እንጃ ጥይትም ጨርሰና በቃ አትክደኛል ከዳ እስከ ሞት ፍጻሜ አንድ ላይ ነው። ና ምነው ቦምብ ረግጦ እና ቃል ተጋብተናል ነበር አንድ ላይ ያማል። ቦምብ ያማል እንዴ ወይኔ ሳፎርቂ ይዋኙ ያለ በአካዳሚ ሊሰምጡ ሲሉ ላይፍ ሴቨሩ ደርሶ ያወጣቸዋል። ኢሳያስ ባምባገነነት ስማ ሊሰምጡ ሲል ኢሳያስን አውጣው ብለተናገረና ነገርሃለሁ ይሉታል። ላይፍ ሴቨሩም እየተንቀጠቀጠ እኔስ ምንም አልናገርም እርሶ ግን አደረውት እንደው ለሰምጡ ስል ከዋና አውጣኝ ብለው እንዳይናገሩ እንዴ እንዴ ህዝቡ ይገለኛል። ሴቶች ምን ይፈራሉ? እንግዲህ ሶስተኛው ጥያቄ ነው። አራቱ መልስ አልተመለሰለትም። ዛሬም እንደተለመደው 50ዎች ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያው መልስ ቤተሰብ፣ ሴቶች ምን ይፈራሉ? እድሜያቸውን ይፈሩታል። ጥግርስ 25 ዓመት የመንግስት መስሪያ ቤት ተቀጥራ ሰርታ ስንት ዓመት ሸፍቶባል? 20 ዓመትም ማለት በጣም ነው የሚፈሩት ሴቶችና ሴቶች እድሜያቸውን በጣም ይፈራሉ። እሺ ሁለተኛው መልስ ቤተሰብ፣ ሴቶች ምን ይፈራሉ? ሂሳብ ወይም ቢል ደረሰኝ የበሉበትን ራሱ መክፈል በጣም ነው የሚፈሩት እና በጣም ይሄ እርግጥ ነው። እንግዲህ ልክ ሂሳቧ ስትመጣ ወደ መታጠቢያ ቤት ተሰልፈው ምናምን ነገር ነው የሚሄዱት እና ከባድ ነው። ሴቶች ሂሳብ አትፍሩ፣ ቢል አትፍሩ። እንዴት ነው ናችሁ? እሺ ሶስተኛውን መልስ ቤተሰብ፣ ሴቶች ምን ይፈራሉ? እብድ ይፈራሉ። እብድ በእነሱ ምክንያት ያበዱ ሸሚዟን በመቶ ይላል። ሸሚዟን በመቶ ለባሽ ለሆነ ሰው ሸሚዟን በመቶ እንሙዬ አሙዬ አልኩኝ። አባ ትገዛለህ? ሸሚዟን በመቶ ስንት ነው? መቶ ብር አምጣኔ ልገዛ ነው የመጣሁት። ሁለት ሶስት አራቱ ነው የምገባው። አራቱ ስንት ነው? 400 ብር በቃ እሺ። ላንተ 3 ካንሳ አረግልህ። 3 ካንሳ ነው 3 ካንሳ ነው የፈለከው? አዎ። እኛ ንሳብ ትጠይቃለን። ምን አለ ጫማ ባልኩ ነው እኮ ያቃጠለኝ። ስንት ነው? 5 ብር ነው። 5 ብር ነው። አሪፍ ነው። እሺ ለበኋላ ተቀበል። ስማ ይኸውልህ፣ እኔ ያላ ነው ማጨሶሽ። ሌላ ነገር ይዘና ጋፋለን። እንደ እኛ እኮ ለሀገር ሰላም ነው የቆምነው። እንዲህ ነው ለሀገር የሰላም አስፈኝ የምመጣው። ለልጆቼ ልብስ መገዛው እንደዚህ ነው። ተስፋን ትቁረጥ፣ እንጀራ በወጥ መብላትም አይቀርም። እንዳንተ እንዳትረሳ ታክዞች እንደውልላት። አፎች እንጂ ቅናማ ቅማንትን ቅማማ ቅማማ የሚያቀላት ዋንገሎም ሊማፉ እንጂ ጭፋንፍሎ አንግንግን አንግሎም ማንኝ ፋንፍሎ ባርሳ ቢያሸንፍ እንኳን የማረን ማሰር ነው የማይቀርም። ማም የሰላህም ማገባን የማረን ቧጨቀልቅልም ፋንፍሎም መጀመሪያ ማን ነው ራፕ ጀመራችሁ ካላችሁ ፋቅልን እንዳትላችሁ በባጃጅ ሄዶ ሲወርድ ቲፕ ሰጥቶት ቬንቲ ለባጁ ካው ፌመስ አልፈ አልመሰለውም ነበረ በፍጹም። ነገር ግን እኔ ሙሉ ውስጥ ነኝ፣ እንደውም ጭራሽ ፋንፍሎም ነኝ። አመሰግናለሁ። ኢትዮጵያዊነት ለእናንተ ምንድን ነው? ማን ለእኔ ኢትዮጵያዊነት ልክ እንደ አየር አነውም፣ ግን እንተነፍሰዋለን። ሱስ ነው ሱስ። ኢትዮጵያውን ለኔ አብሮ መብላት ነው። አብሮ ከጎረቤት ጋር መብላት፣ አብሮ መብላት፣ አብሮ መጭ፣ አብሮ መብላት ነው። ኢትዮጵያዊነትን ለማሳደግ ምን ማድረግ አለብን? አብሮ መብላት። አሁን ራሱ እየበላን ብናወራ ለማጠንከር። እኔ ኢትዮጵያዊነትን ለመግለጽ ቃላት ያጥረኛል። እኔ ለበድርሽ ቃላቷን በአስር በአስር ቃላቷን በአስር እዚህ ጋ ቃላቷን በአስር በርጣሜውስ አንተን እኮ ነው በርጣሜውስ። አቤት ማን ይጠራል? አቤት እኔ ነኝ የጠራው። አድናቂ ነኝ። እውነት በጣም ነው የማመሰግነው። እሺ ትክክለኛ ስምህን ንገረኛ። በርጣሜውስ
ባለፈው አለሙዲን በለ ሰርቀ ይልሽ ነበር እና ተሳካልሽ? አረ አንድ ምሰረቀ ታይል ለምታይ እንዳትስ ፎን ኖሮ መረኛል ደሞ በኬንያ ልሰደር ነው። ወንጀል ነው? አዎ ስኛለው ባክ። ባለፈው አንድ ከየመን ድንበር ላይ ፓንተን እንዲያንጠልጠለው ገልብጦ ያመጡ ደሞ ዳንስ ይችላል እስቲ ያል ነበር ትንሽ አታሳየንም? ራስ ነገርን ያልነግረው በእናትሽ ቤቢ ብታይ ህልም ታይቶልህ ማ አንቺ ስለኔ ህልም አይተሽ ቤቢ? አይ እኔ አይደለሁም ሜሮ ናት ያየችልህ። እቺ የተረገመች ጭራሽ ህልም ማየት ጀመረች ስለኔ። ሜሮን እስቲ ንገሪኝ ህልሙን። አዎ ጀምሪ ንገሪው። ጫካ ውስጥ የሆነ ሰው በድንጋይ እያሯሯጣ አየሁኝ። ከዛ እየሮጥኩ የሆነች ሴት መጣና ተተርፋለች። የሆነች አላቃትም እሷን ሴት መታ ተተርፋለች። ከዛ ግን ትወድቅና ጥርስን በሙሉ እርግፍ ይላል። ምን? ቆይ ምንድን ነው ይሄ? የሞት ምኞት ነው? እስቲ ህልሙ ይፈታ። አዎ እውነትህን እኮ ነው ሜሮን፣ ይቁ ህልምም ትፈታለች። ምንድን ነው ህልሙ ሲፈታ? እንዳየሁት ነው እንዳየሁት ነው። በቃ ጥርስ ይደቃል ማለት ነው። ፖሊስ ፖሊስ! ጫካ ውስጥ አባራ ጥርስ ልታረግፈው ነው። ከአንቺ ሌላ ጠላት የለኝም ሜሮን። ውይ ሳልነግር ፓሪ አዘጋጀው እኮ። የሚቀጥለው ሳምንት መግባት የሚፈልግ ካለ ትኬቱን ሰጣለሁ። ኧረ እባክሽ ረሃኗ። እና ስንት ነው ትኬቱ? ኧረ በብር አይደለም በመልክ ነው። ቆንጆ ቆንጆ የሆኑት ብቻ ናቸው የሚገቡት። ኧረ ምን እሺ፣ አንቺ ከሌለሽማ ይደብረናል። የእኛን ሀገር ኑሮ ተመልከቱ። ምን ላሳያችሁ እንደሆነ ተመልከቱ። ምን የሚያክል ሰውዬ ከምን የምታክል ቤት ውስጥ እንደሚወጣ አብረን እናያለን። ያ ተመልከቱ፣ ተመልከቱልኝ፣ ተመልከቱልኝ፣ ተመልከቱልኝ። ምን የሚያክል ሰውዬ ከምን የምታክል ቤት ውስጥ እየወጣ እንደሆነ ተመልከቱ፣ ተመልከቱት። አንተ ሙርቲ ዛለም ቤት ድረስ መጥተህ ምን ማለት ነው? ቀልድ ነው ትቃለን? ምን ያክላል በል እንዴት ነው ጆዬ? ፍሎ በእናትህ ይሄ አይደለም የሚተከል ማለት ነው። አሸዋ ግርፍ የለም ያሸዋ በሲሚንቶ በሲሚንቶ ራሱ አይደፈንም። ይጥርስ ይሄ በምንም እኔ እንጃ ተስፋ የለም። በጣም ባለጌ ነው። ድሮንም አሽቃባጭ አሽቃባጭ አይደል? ድሮንም ባለጌ ወራዳ። ምን ሆነህ ነው? አይደለም አገሯ ትንሹ ወንድምህ መልአክ ነው አላልሽኝም እንዴ? አዎ አሁንም ቢሆን እኮ መልአክ ነው። እና ለምንድን ነው ታዲያ ከዚህ ዛፍ ላይ ሶሮ ጉሮ ያልበረረ? ምን? ኦ ኖ! እብድ ነኝ፣ የለየልኝ እብድ። መንገድ ለመንገድ ሰው ሳሯሩጥ ነው የምውለው። ያደግኩበት ግን አይደለም፣ ጓደኛዬ ነው። ጓደኛ ምረጡ፣ ጓደኛ ስቀይኝ። ምን ተፈጠረ መሰላችሁ? ጀርመን ሊግ አንተ ዝዴ ሁሉ እና እንደሚፈጣፈጠው ምን ሆነሽ ነው? ስራ ፈቀደ ቁማር ምናምን በቃ ማስያዝ ነው። በቃ እቺ ቢቢ ካስያሽ በቃ ሌላ ሁለት ቢቢ ነው አባቴ። ለሀያ ሺህ ብር እንኳን ብታዝባ ስቢ ነገ የሚመጣው በቃ 50-60 ይሆናል አባቴ። ለአንቺ ቢያዘን ብለኛም አይካፋል። ለካ ሰዎችን እየቀመረ ነው አናቴ ላይ በአንድ የሚቀየርብኝ የምትሏን አስቤ እኔም ሀብት በሀብት ልሆን ማንም ሳያይኝ ላጠላጥ እያልኩ በአንድ ሄድኩኝ። ከባድ ቀማሪ ሆንኩ፣ ቀመረኛ። በስተ መጨረሻም አብጅ ያረፍኩላችሁ። ነበር
يا ها يا